የዛሬው እንግዲህ በክለብ ደረጃ ለሰባት የተለያዩ ክለቦች የተጫወተው ከታዳጊ እስከ ብሔራዊ ቡድን ያገለገለው አልሸነፍ ባዩ ታምሩ ያደታ ነው። ያው የት ነው የተወለድከው ከመአለቴ በፊት በተለያዩ ክለቦች ስትጫወት እና አንተ ተከላካይ ሆነ ከገቡባችሁ ጎሎች ማትረሳው ስለው ከገቡብን ጎሎች ማረሳቸው ሁለት ናቸው። አንደኛው ዮርዳኖስ አባይ ኳላ ያለነውን ሁላችንንም ወደ ቁም ሳጥን እንደሚገባ ልብስ አጣጥፎ ያገባብንና ተከተለው ርጌቾ ከርቀት የመታው ኳስ ጎል መሆኑን ያወቅኩት መረቡን አጥቦት ሲወርደው ነው። እነዚህን ሁለት ጎሎች አረሳቸውም ማለት ያው መግቢያ ብዬ ነው። እና እንደዚህም አይነት አጥቂዎች ነበሩ ነው። በትልቅ ዮርዲ መቼም የማይረሳ ኳስ ተጫዋች ነበር። የት አካባቢ ነው የተወለድከው ነው? እኔ የተወለደው እኔም የሚመስለኝ ደብረ ዘይት ነበረ። ግን ብዙ ሰዎች ለመጀመሪያ ክለብ የአየር ኃይል ስለተጫወትኩ የደብረ ዘይት ልጅ መስላችኋለሁ። እኔ ግን ተወልጄ ያደግኩት 58 ማዞሪያ ሳሪስ ነው። የመጀመሪያ ክለብ ማን ይባላል? በሰፈር ደረጃ ለትምህርት ቤት ነው የተጫወትኩት። በመቀጠል ግን ከኮከብ ዱቄት የሚባል የሰራተኛ ውድድር ሲካሄድ ትምህርቴን እየተማርኩ ተጫወቻለሁ። ክለቤ ግን የመጀመሪያ ክለቤ አየር ኃይል ነው። ለስንት ክለቦች ተጫወትክ? እግሬን ታሞ ትንሽ ቀን ልምምድ የሰራውበትን የ2003 ቡናን ሳይጨምር ውበቱ ጠርቶት ትንሽ ሰርቶ ወጥቷል። እግሬ ጉልበቱ ሲዳማ ቡና እያለ ተጎድቶ ቡናን ሻምፒዮን የሆነበት ላይ ገብቶ ነው የወጣው። ትንሽ ጊዜ ሰርቼ ነው የወጣሁት እሱን ሳይጨምር። እሱን ከጨመርኩ ለ9 ክለቦች ነው የተጫወትኩት። እሱን ካልጨመርኩ ግን ለ8 ክለቦች ተጫውቻለሁ። ስማቸውን ንገረኝ። አየር ኃይል፣ ክራይ ቤት፣ ኒያላ፣ ባንክ፣ አዋሳ ከነማ፣ ምስሉ ላይ እንደምታዩት ማለት ነው፣ መድን፣ አዳማ፣ ሲዳማ ቡና። የመጨረሻ የተጫወትኩበት ሲዳማ ቡና ነው። እማትረሳው የክለብ ስብስብ ንገረኝ ብያለሁ። የሁሉንም ክለብ ብነግር ደስ ይለኝ ነበረ። ለጊዜው ግን የመጀመሪያ ክለቤ ከሆነው አየር ኃይል ስብስብ እነዚህን ልጆች ልንገር። ከተቀመጡት ብዙ ወርቅ ከሌቻ ይባላል በረኛው፣ እንደገና ዮሴፍ ቡላ፣ ጎላ ብርሃኑ፣ ጊዮርጊስ ተጫወተዋል። አሁን ዴንቨር ነው መሰለኝ ያለው። ጎላ ብርሃኑ፣ ኤርሚያስ፣ ታምሩ ከቆሙት፣ አለምሸት ከንባዶ ይባላል አሁን በህይወት የለም። ሜታ ቢራም ተጫውተዋል። ትልቅ ደረጃ ይደርሳል ተብሎ የሚጠበቅ ልጅ ነበረ። ነፍሱን በገነት ያኖረው። ጥላሁን ታከለ፣ ገነነ መክብብ፣ ቅድም ያነሳ ነው ሆላንድ ይኖራል ያልከው ገነነ፣ ቢኒያም፣ ሰለሞን ህንፃ ናቸው ይለኛል። ቁመናችሁ ግን በጣም ያምራል። ከእኛ በፊት የነበሩትም ብዙዎቹ እኛ ምን ቁመና አለን? ከእኛ በፊት የነበሩትም ብታይ የኛ ቁመና አልነበ እንዴት ለዋሉ እነ መሰላ ካልወድ አሰፋ ጎዳና በጣም አሪፍ ሰውነት ነበራቸው። ለታዳጊ ስትመረጥ የት ክለብ ነበረ የተጫወትከው? የክራይ ቤት ቡድን ውስጥ ሆኜ ነው። ታዳጊ ወጣት ቡድንም ብሔራዊ ቡድንም ተጫወተካል። ከታዳጊ እስከ ዋናው ብሔራዊ ቡድን በወቅቱ አገራችን ላይ አሉ ከሚባሉት ልጆች ጋር ተጫዋቼ አገሬን አገልግያለሁ። በኳስ የደነገጥክበት ጊዜ አለ? ጋቦሮኒ እነ ቦትስዋና እነ ቆጬ የነበሩበት የመጀመሪያ ጨዋታችን ከጋና ጋር ነበር አለ። እንደተጀመረ አጣድፈው አንቀልቅለውን 4 ጎል አገቡብን። 3 ይሁን 4 ጎል ሲያገቡብን እንደዛን ቀን ደንግጬ አላቅም። ከረፍት በኋላ ግን ተረጋግተን ገብተን 1 ጎል አግብተን እነሱ መጀመሪያ አስደንግጠውን ባገቡብን ጎል 4-1 ይሁን 3-1 ጨርሰናል። እንደዛን ቀን ደንግጬ አላቅም ብሎ ምናልባት እሱን ጨዋታ አስታውሳለሁ። ነፍሳቸውን ይማር ነው ሁለቱም በህይወት የሉም። ደምሴ ዳምጤና ጎርፍ ነው ይማር ላይቭ በሬዲዮ ያስተላልፉት ነበር እሱን ጨዋታና ጎሎቹ በሚቆጠሩበት አጋጣሚ የታምሩ ያደታ ስም በተደጋጋሚ ይጠራ ነበርና ዲፌንስ ስለሆነ በጣም በተደጋጋሚ ይነሳ ነበርና የቦትስዋናው ቲም ልዩ ትውስታ ምናልባት ብዙዎቻችሁም እንደምታስታውሱት በሬዲዮ የተላለፍ ነበር ጨዋታው ነው። አስገራሚ ነበር፣ በጣም ደስ ሲል ነበረ። ግን እንደዛን ቀን ጋናዎች በቀረረ መባል የጀመሩት ታዳጊ ላይ ያለ ጋናን የፈራ ናሽናል ቲም ላይ ሲመጡም በቃ መደናገጥ ይጀምራል። ያኔን አረሰው ማለት። እስቲ ስብስባቸውን ንገረኝ። የጋባሮ ነው ብየው ነበረ። እንደምታየው ከተቀመጡት ታምሮ እኔ ነኝ አለ። ደረጀ ባቢ ቡና የነበረ ልጅ ነው። ደረጀ ባቢ ታውቃለህ አይደል አለሚ? ደረጀ አሁን ይማና ክትፎ መና ደረጀ ቡና ዲፌንስ ኮችም ነበረ። እና ሴፈ ውብሸት አሁን ስዊዘርላንድ ምናምን ያለው ተከተለ ኡርጌቾ የተስፋ ኡርጌቾ ወንድም ቆጬ ለንደን ያሉት ከቆሙት ተስፋ ይባላል የባንክ ተጫዋች ነበር።
ቀይ ነው መልከኛ ነው መናምን ያው ላጥ ብሎ እዛው እሱም ለንደን ያለው ዘነበ አዋሳ ነው ወላይታን ኮቾ ነው ዲቻ ዘነበ ፍሳ ወላይታ ዲቻን ኮቾ ነው ነበር እሱ ነበር እዛ ሰበስብ ላይ ፋሲል ይባላል ራስታ ነው የባንክ ተጫዋች ነው ወይኔ ባንክ ጋቦሮኒ ላይ እንኳን ሁለት ልጆች ነበሩት አሁን ፈረሰ እንጂ አብይም ራስታ እና ሚካኤል የሚባል የቡና ልጅ ነበር እና ሳምሶን ኩኩሻ አይደለም የድሬዳዋ ልጅ ነው አለኝ ሳምሶን እና ኩኩሻ የጋቦሮኒ ስብስብ መቼም አረሰውን ብሎኛል ስለ ቤተሰብ ንገረኝ ባለትዳር ነኝ የሶስት ልጆች አባት ሲሆን የባለቤቴ ስም ያለም ብርሃን አዱኛ ትባላለች ያው ያለም ብራንስ ለሆነች ነው እንግዲህ እሱም የተጠመጠመባት ያ 10 አመቷ ልጅ አብራኬም ታመሩ ትባላለች የ6 አመቷ ልጅ የማርያም ታመሩ ስትባል ወንዱ ልጅ የ4 አመቱ ባጥቂ ቦታ ላይ ጫወታል ብዬ ማስበው ልጅ ሚካኤል ታመሩ ይባላል ብለኛ ካገር ለመውጣት አስባ ታውቀም በፍጹም አስብ ያላውቀም ለምን ለናትና ለአባቴ አንድ ስለሆንኩ እነሱን ትቼመድ አይደለም ከነሱ መለየት መራቅ በፍጹም አልፈልግም እንኳን መጥፋት አለ ከነሱ መመረቀው ትሬሊንግና ለመምር ሲኖርኝ ነው እና አንድ ልጅ ነበር ለቤተሰቡ ወደ ስልጣናው ለመምጣት አላሰብክም የተለያዩ ኮርሶችን እየወሰድኩ ነው ፈጣሪ ካለ ብቅ ማለት አይቀርም ካሰለጠኑ ካሰልጣኞች የማናደናቂና በክለብም በብሔራዊ ቡድንም በትምህርት ቤትም በሁሉም ደረጃ ያሰለጠኑኝ አሰልጣኞች አድናቂ ነኝ ሁሉም እኔ እዚህ ጋር እንድደርስ ቀርጸውኛል ለስንት አመት ተጫወት ከ1985 እስከ 2002 መጨረሻ ተጫውቻለሁ ለ17 አመት በለው በዚህ ሁሉ አመት ስንት ጎል አገባክ ገምት 5 ወይ 6 ተከላካይ ስለሆነ እሺ አንተ አጥሩ ነው ሪጎሬዎችን ባጠቃላይ ለ17 አመት ስጫወት በሪጎሬ ላይ ያለቁት ጫዋታችን ሳይጨምር የማረሳቸው 3 ጎሎችን ያግብቻለሁ አረ ጎበዝ ነው 17 አመት 3 ጎል አሁን ደጉ ደበበ እኮ የበረረ ይሄደ አሁንም እየመራ ነው ከኋላ ቢሆን ደስ የሚል ነገር እኔ ደስ የሚል ነገር ልክ እንደ ውጪ ተጫዋቾች እየተጫወተን ኮርሱን بنወስድ ወደ ስልጣናው ሰንገባ ነገሮች ሁሉ በጣም ይቀልሉን ነበር እየተጫወተን እነ ላምፓርድ የተጫወቱ ኮርስ ወስዱ ይላል እንደዚህ አይነት ነገሮች ፌዴሬሽኑ ቢያመቻችልን እድሜያችን ሲገፋ ወደ ስልጣናው ይገባል ወደ ሌላም ስራ ይሄዳል ወደ ሌላ ስራ ይሄዳል እና ይሄ ነገር ቢሆን ደስ ይለኛል የምታደንቀው ተጫዋች ካለ አብሮኝ የተጫወቱትን ተጫዋቾች በሙሉ አደንቃለሁ ግን ለይ ካልከኝ ከኋላ አንዋሬን አደንቃለሁ አንዋር ሲራጅ እና ብዙ ናቸው አለኝ በእናት አታሰራኝ ይቅርብኝ ብሎ አንዋር ጋር ነው የቆመብኝ የሚቆጭ ነገር አለ ወይ ከላበሻ ኳሳቆ እጫወትለት የነበረው ቡድን ሲዳማ ቡና ውስጥ ያሰልጣኝ ሰበስቦ ውስጥ አለመሆኔና እድሉ ያለኝ ቡናና ቅዱስ ጊዮርጊስ አለመጫወቴ በጣም ይቆጨኛል እድሉ ነበርኝ እነሱ ጋር መጫወት እሱ በጣም ይቆጨኛል ታያለ ቅድም ያለው ነገር አይ ቀረም የምን ትልቅ እንትናቸው ኢትዮጵያ ቡናና ቅዱስ ጊዮርጊስ ነው እንደዛም ሆነ እኮ ለመጫወት ሞክሮ ነበር አንግል ገጨበት ጉልበቱ ታመመና እንጂ ያን የ2003 የኢትዮጵያ ቡና ሻምፒዮን የነበረው ቡድን ላይ ምናልባት በሱ ቦታ ካልተሳሳትኩ ሲሳይ ደምሴ ወይም ሲስኮ ይጫወት ነበር እሱ ቦታ ላይ አዎ ሲስኮ እንዳለ ሆነ ይሄ ዳርና ዳርም ተጫውቷል አዎ የትም መጫወት የሚችል ልጅ ነበር እለኛ ነው እንደውም ካስፕሪላ ጋር አንድ ፎቶ ከሚሊዮን በጋሻው ጋርም አለው በልም የሚጋጋጥበት ፎቶዎች አሉት ፎቶ ብቻ አይደለም ቢጫወትለት በቃ የሚቆጨኝ ጊዮርጊስና ቡና ለመጫወቴ ነው ቀረም ምትለው ነገር ያለውበትን አፈላልጋችሁ ከበቄም ከማንም ስልኬን አግኝታችሁ እኔ ለዚህ ለአርቲስት ስፖርት ዝግጅት ክፍል የት ነው ያላችሁ ያለው ብላችሁ ስላገኛችሁኝ የከበረ መስጋና ለእናንተ አቀርባለሁ አገራችንን ሰላም ያርግልን ብሎ ቻቻ ተባ ጥሩ እንትን በርካታ የቀድሞ ተጫዋቾችን ታቀርባለህና አብዛኞቹ ደግሞ በጣም በጣም ቁልፍ ተጫዋቾች ለብሔራዊ ቡድንም በክለብም እና በጣም የሚቆጨው ነገር ምንድነው አብዛኞቹ ወደ ስልጣናው አለ መምጣት ሐሳብ አለን የሚሉት መቼ ነው የሚመጡት ነው
ገብቷል ተነሳሽነት ያስፈልጋል ምክንያቱም ማንም ተነስተው እንዲያሰለጥኑ እጃቸውን ይዞ የሚጎታቸው አካል ያስፈልጋልና የራስ ተነሳሽነት ያስፈልጋል አብዛኞቹን ስካውን ድረስ ወደ ስልጣና ገባው ያለ ተዘ ከራስቸው ካልሆነ በስተቀር ሐሳዋለኝ ኮርስ ወስጃለሁ ነው የሚልከና ያንን ኮርስ ወስደስ ለምን ወደ ፕራክ ወደ ተግባር ለምን እንተናተለው ምክንያቱም ስራ አንተ ወደ ስራው ትሄዳለህ እንጂ ስራ ወደ አንተ አይመጣምና እነዚህ በጣም ቁልፍ ተጫዋቾች ናቸው የማንረሳቸው ትልቅ ለሌሎች አሁን ለተፈለጡ ተጫዋቾቻችን አሪያ ከመቻላቸው አንፃር ያን ልምዳቸውን ተጠቅመው በኮርስ ማዳብረውት ወደ ስልጣናል የሚመጡኮ አሁን ተመሳሳይ ነገር አለ ማሁን ምንድነው የሰለቸን ያለነው የሰለቸን ነገር በተጫዋችም ሆነ በግልጽ ነው የምናወራው አለ በተጫዋችም ሆነ ባሰልጣኝታን ተመሳሳይ ፍት ነው የምናየው ተመሳሳይ ፍት ገብረ ማርያም ይወጣል ወልደ ማርያም ይገባል እንተና ይገባል እንተና ይወጣል ምንም ትክክል ተጫዋችን ብትመለከት አሁን ለሰባት ክለብ ይጫወታል አሁን ባሉት ተጫዋችን 8 ካምፕ ፍድም ያቀረብኩ ለዘጠኝ ክለብ አለ ተጫውቷል እንደ አንደ ማን አኔል ካን ይተዋል እንደ አሁን ተጫዋቾቻችን እንደዛ ይሆኑ ያለን አዲስ ፊት የመፍጠር እንትናችን ስፖርታችን ውስጥ አልገባም የሚል አሰባለኝ በተጫዋችም ሆነ ባሰልጣኝ ላይ ተመሳሳይ ነገር ነው የምናየውና ይሄን ነገር ለማስተካከል ግን የራሳቸው ተነሳሽነት ወሳኝነት አለው የሚል አሰባለኝ ምናልባት ባንድ አመት ቆይታችን በጋሽ ይቅርታ ባንድ አመት ቆይታችን ብዙ ሰዎችን አይሰራው ፕሮግራማችን አንደኛ አመቱ እየመጣ ስለሆነና በዛ ሂደት ውስጥ በጣም ጥሩ ነጥብ ያነሳው እኛ እንደ ሐላፊነት እንደ ጋዜጠኝነት እንደ ባለሙያ አንድ ሪሰርች እንሰራለን በጋሹ ያቀረብካቸው ተጫዋቾች የቀድሞ ተጫዋቾች እናመጣለን ወደ አሰልጣኝነቱ ለምን ሊገቡ አልቻሉም ሌላ ኢንተርቪው እንሰራቸዋለን እዚህ ጋር ደግሞ ስልጣና የሚያመቻቸው አካል የኢትዮጵያ እግር ኳስ ፌዴሬሽን ነው በየአመቱ ስልጣና አለ ከካፍም የሚመጣ አለ ከተለያዩ አጋጣሚዎች የሚመጣ አለ እንደገና ደግሞ የተለመደች አለች ስፔን ሀገር ባርሴሎና የሚሰጠው ትሬኒንግ አለ አሜሪካም ይሰጣል እየሄዱ አዎ አጫጭር ኮርሶች የሚያገኙበት አለ ለምንድን ነው እነኚህ ሰዎች ማያገኙት? የመጣው ድልንስ ማን ነው አሰልጣኝ የሚሆነው? ሪል አሰልጣኝ የሚሆን ሰው ማን ነው? በሌላው ዓለም ላምፓርድን ማንሳት ይችላል፣ ጆን ቴሪን ማንሳት ይችላል፣ እነ ዋይኒ ሮኒ ምናምን ወደ አሰልጣኝነቱ እየመጡ ነው። ጣሊያን ሴሪያ ልታነሳት ይችላል። ከ1990ዎቹና 2000ዎቹ ላይ ተመስጠን ምናደንቃቸው አሰልጣኞች እነ ሲሞኔ ኢንዛጊን የመሳሰሉ ሰዎች እነ ፔርሎ አሰልጣኝ ሆነው እያየናቸው ነው የምንገኘው። ለምን ወደዚህ መተካካት አቃተን? እነማንስ ናቸው አሰልጣኝ ይሆኑ ያሉት? ጀርመን ሁለት በነበረችበት ጊዜ ነበሩ አሰልጣኞች አሉ። ከዛ ወረቀት ያገኙ አሁንም እነሱ ናቸው ያሉት። ጀርመን አንዶናለች አዲስ ጀርመናዊ ትውልድ እነሱን አያስባቸው ማለት ጀርመን ተገንጥላ አያውቅም። እነሱ ግን እስቲ በዛ ወረቀት እየሰሩ ነው። እሱ ችግሩ የወረቀቱ ጉዳይ አይደለም ለኔ ግን ምንድነው ጋፖ የተፈጠረው? እንዳለን የሚሉ አሉ። በርግጥ ሚዲያ ላይ ላያወሩት ይችላሉ፣ በድፍረት ላያነሱት ይችላሉ። መቃቂያም ይመጣል ተብሎ ነው እንጂ የሆነ እውነት አላቸው። እዛ የምታቀርባቸው ተጫዋቾች ወደ ስልጣናው እንዳይገቡ የሆነ የሚገፉበት እውነት እንዳላቸው ገምታለሁ እኔ በልቤ። እንዲሁ ኦፍ ዘ ሪከርድ ሳውራቸው የሚነግሩኝ ነገሮች አሉ። ግን ደግሞ እዚህ ጋር ስልጣናውን የሚያገኘው ሳካል ማን ነው? ሁሌ ስቴዲየም በር ላይ ወይ ፌዴሬሽን በር ላይ እናያለን ስልጣና መጥቷል የሚሉ ጥሪዎች አሉ። መምጣት አልፈለጉም ወይስ ደግሞ ፌዴሬሽኑ እዚህ ጋር የሚገፋ ነገር አለ? ይህን በትክክል ማጤንና ምላሽ መስጠት አለብን ብዬ አስባለሁ። ግን ደግሞ እነኚህ ነገሮች ወደ መፍትሄ እንዲመጡ አሁንም መታየት አለበት። አሌክስ በጣም ወሳኝ ነጥብ ነው ያነሳው። ለምንድነው የድሮ ተጫዋቾች 8 ክለብ 9 ክለብ ተጫውተው አሰልጣኝ የማይሆኑት? ላይፋቸው እኮ ስፖርት ነው። 8 እና 17 ዓመት አሁን ታምሩ ያደታ ተጫወተ። 17 ዓመት መስዋዕትነት የከፈልክበትን እግር ኳስ ሌላ ወጣት አምጥተ 17 ዓመት ማታሰለጥንበት እንደገና ደግሞ ተጫዋቾን የሚከፈል ደሞዝ አሰልጣኝ ሆነ አሁን ብዙዎቹ ያገኙ ያለውን ገንዘብ ይሄ ሰውዬ የህይወቱን 17 አመት ሉዝ ያደረገበት ንግር ኳስ ለምንድን ነው እንት የሚለውና ይሄም በጣም ትልቅ ሪሰርች ምንሰራበትና መፍትሄ ማምጣት ያለብን እንደውም ከተጫዋቾም ከአሰልጣኙ ከፌዴሬሽኑም ሰዎች አምጥተን ዲቤት መደረክ ካለበት ዲቤት ተደርጎ መፍትሄ ማምጣት አለበት በያስባለው። ምክንያቱም ትልቅ ፖይንት ነው ይሄ። እኔ ክለቦች አሁን እንደውም ማብራቴል የቀድሞ ተጫዋቾች እነ ዳንኤል ሻው ቅዱስ ጊዮርጊስ ቻይና ፍሌክስ እነ ቅዱስ ጊዮርጊስ አሁን ጌታቸው ካሳቦቡን ወሰደው ኮርሶቹን ወስዷል። ስልጣናው ላይ ስትል ያሰለጠኑት አሰልጣኞች እንኳን ምክትል ሊያረጉ ካይፈልጉ ምንም እኮ አይደለም ከነሱ ቢማር ነው። አሁን ፋሲሎን ወሰዳት አሁን አዲስ እኮ ምናየው 2 3 4 አሰልጣኝ ነው ሁሉም የለመድናቸው ነው። ፋሲሎ በራሱ ሙልጌታ መረት አዋሳ የተጫወተበት ያደገበት እዚህ ደረሰበትን ቡድን ይዟል። ነገ ግን ኳሶች እንደዚህ ቢሉበት ሊያስወጡት ነው። እንደሱ ሳይሆን ጊዜ ልትሰጣቸው ይገባል። ልምዳቸው አሁን ታምሩ 17 አመት
ስምንት ክለቦች ታዳጊ ወጣት ቡድን ብሔራዊ ቡድን ስንት አሰልጣኞች ነው የነሱ ዕቀት ላይው ላይ ያለ ማለት ነው የራሱን ይጨመረበትና ቢያንስ የመጨረሻ ክለቡ ሲዳማ ነበር እነት እንደምክትል አሰልጣኝ ቢሰጡት ልጆቹ ላይ ያለውን አቅም ያሳያቸዋል አንተ እየተጫወትክ አሁን ቅድም ገልጸዋል ካሴ ሲጫወቱ እና ቡኬ ደንግጠው ነው የሚያዩት ማል በገባ ሲጫወቱ ሙልጌታ ምረት ፋሲሉ አብረው ነው የሚጫወቱት ይሄን ልጅ ወደ ስልጣናው በታመጣ ልጆቹ ሲያስደምምል ለካ እንደዚህ ማለት ላል ስለዚህ ክለቦች አገልግለው ኮርሱን ወስደው ቁጭ ያሉትን የቀድሞ ተጫዋቾች ዞር ብለው ቢያዩ አሪፍ ነው ግን አሁን ቀድም አሪፍ ነጥብ ስለሆነ እንመለስበታል ነው ወይ ተገፍተው ነው ወይንስ እነሱ ምጣ ስላልፈለጉ ነው ወይንስ አቅማቸው አይደለም ይሄን ነገር በደንብ ሪሰርች ተሰርቶ መታየት መቻል አለበት እንጂ ተገፍተው ነው ልንልም አንችልም አልፈለጉትም ልንልም አንችልም ይሄን ነገር ሪሰርች መደረግ አለበት ባለ ጉዳዮችን ጠርተን ማለት ነው ተመልካቾቻችን በፕሮግራማችን ላይ ያላችሁ ጥቆማና አስተያየት ኤስ በማስቀደም 6121 ላይ ቴክስት አድርጉልን በመጨረሻ በዶክመንተሪ ዝግጅታችን ማርኮ ቪዱካን ፋሲል ረዲ ያስቃኘናል እሱን ተከታተለን ተመልሰን እንመጣለን